ቋንቋ የኔ ነው። ሰላምታ መስጠት ትችያለሽ በእንግሊዘኛ? ስንብት ትችያለሽ? ይቅርታ መጠየቅ ትችያለሽ? Thank you ማለት ትችያለሽ? ያዘነ ሰው ማጽናናት ትችያለሽ? ታዲያ ሌላ ምን ነው መፈልገው? እኔ አሁን ቤቴ ቁጭ ብዬ ቦርድ አለ፣ ላይት አለ፣ ካሜራ አለ። ከዚህ አሜሪካ የተያየን ነው ምንማር። 3 2 ሆነው የሚማሩ አሉ። ቆሜ እኔ አንድ ትምህርት ቤት አይቻለሁ። Speak in English or not ይላል። ጎበዝ ነኝ የምትሉላቸዋል ይላል። ወደኋላ ነው ባይናቸው። ጎበዝ ተማሪ ነው የሚፈልጉት። እሱ ካላወጣ እንዴ? እሱ ያላወጣ እኔ ምንድን ነኝ ብለው ይላል። ለምሳሌ የማህበራዊ ሚዲያ ወግ ቅዳሜ ምሽት 2 ሰዓት ከ10 ላይ ጠብቁን።